እሺ ሁለት ተያዝልኝ አጣውን ሰውጣ ቆመ ማየት አለብኝ ወይም ደሞ ታዛዊ መልአክ አለብኝ ያው ምርጫ ፍታዊ እንደሆነ ማለት አንቺ እኮ ቆንጆ ነሽ እኔ መሰለ መርኪዘሽ እንዴት አንቺ ትቸገሪያለሽ ከ30 አመት በኋላ ነው ወደ ኢትዮጵያ ተመለስኩ ችግር ገጠመ ከኔ ጋር አብሮ ሆኖ እየተደሰተ ገንዘብ የሚያጣፋኝ ሰው ነው የምፈልገው ቆይ ግን ገጀረው ገንዘብ ቢኖርኝ ግን የምታገበኝ ይመስላል አንተ ራስህ ተቀይረ ብር ብትሆን አሁን ይሄን ነው ወቃና አየር ላይ የሚያንሳበት ደስታችን አንተ ምንድን ነው የምትመሰጥ መሰል እግርህ ተደፋ እንድትቀር ደግሞ ዮጋ ጀመርክ ጻውቁጭ ብላ እድሜ ዘላለማን እያፈቀረች እንድትቀር ይነግራል የፍቅር ነገር እኮ ከባድ ሶስተኛው 10 ነጥብ ምን ያህል መሰል ታዲያ ለምን ዛሬ 10 ቁጥርን አልይዝልን ፊኒሽድ ዝች አለም ላይ ስትኖር ሀብታም ካልሆንክ መኖር አትችልም ድሮስዳ ከተረትና ምሳሌዎች ምን አለ? ገበሩ እንዳለ ነው መጽሐፍ ቅዱስ ላይ ያነበብኩት። ደሞ በተኛውበት ሚስማር ተዘነበብኝ ነው እንዴ? ደሞ ሚስማር የሚያዘነበብን አምላክ አይደለም ያለው። እቺ ልጅ በዛው እንዳቀር ምን ይሻላል? ምንጭ መጣችና ነው በዛው መጥቀር። የኔ እናት ምን አለ ህመሟ ለኔ ባደረገው? ከህመሟ ይልቅ ጥላቸው አለ አንተ ቢሆነሻል? አንተን ጥልቅ ታርጋት እኔ መረፍልና ልክሲ እንደዚህ ያምሽጭ ነው እንደምትው እንደዚህ እንኳን በጊዜ ገብታ አጣቀ ባሽ ስሮንሽ ነው ደግሞ አንቺ ስሜን ከፍ አርገሽ ባደባባይ ይጣለ እኛ የወደድነውን سنከተል የምንከተለው ይርቀናል የወደደን ሲከተለን የወደደልን እንርቃለን ህይወት እንደዚህ ናት እንዴት ነው እንደው ስራ ሰርቶ ውሎ መግባት ምን ይመስላል አሪፍ ነው ምንም አይልም ምንም አይልም አይባልም ይሄ ኔጋቲቭ ኤነርጂ ነው ምክርና ቦቲ ለሰጪ ቀላል ሲባል ሰምሽም ቀላል የሚመስል ግን በጣም ከባድ ጥያቄ ነው የጠየቅሽ ቆይ ግን አንተ መቼ ነው ቆም ነገር የምታወራው ጠቅላይ ሚኒስትር ሰውን ይሆናል ጠቅላይ ሚኒስትር ሰውንማ ከዚህ የባሰ ነው ቀንደኛም ሰውን እሺ በቃ ቻውሽ አረፍበት የሚያሳርፍ ቦታ ያሳርፈ ደህና አደርክ አባዬ በእውነት አሁን ስትመጣ ደህና ነሽ ትለኛለህ ብዬ ጠብቄ ነበር ረዳህስ ወዴት አለ እሱን ቤት አደረም እንዴ ያበናበብ ነው በእውነት እንዴ ለካለው አልጌነት ለብልግና ልብ ለልብ መገናኘትና እንዴ ማድረግም ይቻላል እንዴት ነው አይኔን እንኳን አይታም ፍቅሬን ማትረዳው ንጋባ እቅጭ እየስ ና ዘንድ ደና ኮፍጮ ቤት ድቄት ታሸክማለች ምን ያለበት ምን አይችልም አሉ እንዴ እናነቃቃለን የሚሉ ጋር ምን አለ ይሄ ልጅ ዘል ይብት የሚነቃቃው እሺ ሞክራለሁ አሞክራለሁ አይባልም አደርጋለሁ ነው የሚባለው ብሮ እሺ ምንድን ነው ያጠናሁት ነው ያልከ ሳይኮሎጂ እንደው ይሄ ወንድምህ ልጅ እንደው ቀረብ በለውና አእምሮ ምንድን ነው ችግሩ የሚለው ግን ችግሩ ምንድን ነው ከስሩ ይኸውልህ ችግሩ ከስሩ የሚባል ነገር የለም ትቻዋለህ ግን አልኩህ እኮ እንዴ ምን ሆነሃል አንተ በቃ ሻ አረፍ መተኛ
ያሰባትክ? እኔ እንደው በፍጥነት እንዲሰራ ነው ያስብያለሁ ነበር። በባዶ ሜዳ? ምን ነው በባዶ ሜዳ? ይሄው ለውጣችሁን እያሳየኝ አይደለም እንዴ? ድንገት ራሴን ጭርጥ ያለ ፍቅር ውስጥ ነው ያገኘው። ስማ ሳያዩ የሚያብሉ ብዙዋን ናቸው ሲባል ሰምቻለሁ። አቃ ይሄ ነው። ቤተሰቦቼን ያጧቸው በልጅነት ነው። እኔ መኖር የምፈልገውን ኑሮ ኖሬ ነው መሞት የምፈልገው። ግን ምን ዋጋለሁ? በጣም ወዳታለሁ። አልታየከውም? ወጣት የነብር ጣት በጠዋት ነው መውጣት ትላለች አይደል? እኔ ምን አገባኝ ስላለች ምን አገባኝ? እየቀለድክ መሆን አለበት። ሰው በስራው ሲያፍር ነው የሚቀልደው። ሁሉም ያልኩ ሌባ ነኝ። አያቴ እንደ ሌባ ታማኝ የለም ትል ነበር። ያንተ አያትና የዚህ ጅጃት የማይሉት ነገር የለም እንደዚህ። ደናነሽ ደናነሽ አይደለ? አንተ ራስህ ደናነ? ምን ሆኜ ነበር እንዴ? በቴስታ ዘርሮ ነው። ይሄማ ክብር ለወደዱት እኮ መሞት ትልቅ ክብር ነው። ሲጀምር አክሽን ነበር እንዴ? አክሽን በይ። ፍትትናች። አራው ደም የተረጋጋ የምን ቁና መተንፈስ ነው? ያቺ ተነከዘች። ቤተሰብ አይመጣም አይሰረቅም ማለትሽ? እስከምትነከዝ አደረሳችሁ ደዳል ባሉ። ይሄን ሮማንስሽ ማን እንደጻፈ ማን ዳይሬክት እንዳደረገው ወይ ምንድን ነው የምትሰራው? የማትሰራው ነገር አለ? ለምን ታዲያ ምርጫ ትወዳደር? የኛን ሰፈር ወክሎ የተወዳደረው ምን ነበር መልከቱ? ግን ታዲያ ለነዳፊ ለተነዳፊ የምታማክረው እሷ ነች። በፊት ነበር መልከ መልካም ባህሪዋን ማውቀው። አሁን እኔ መሞት የሚገባኝ እንጂ የሚሞትልኝ ሴት ነው? ስለ እኔ ከስሜ ውጪ ምንም አታውቅም። አይ አንተም ቀበትካ። ወንድሜ ያሬድ ይባላል። ካንተ ጋር ሰው ነው በጣም ደስ የሚል ስሜት ነው የሚሰማኝ። ይህ ቆንጅዮዋን ቤቴን ማግባት የሚፈልግ ወንድ የሀብት መጠኑ መጥቶ በቤቴ በማስገምገም መወዳደር ይችላል ብለሽ ነው? ሀብታም እኔን አንቀባሮ መኖር የሚችል ባል ቢሰጠኝ ቤት ወስጄሽ ወንድሜንም ቤተሰቦቼንም አስተዋውቅሻለሁ። ከዛን እነሱ ፊት ተንበርክኬ ቀለበት አደርግልሻለሁ። እየቀለድክ መሆን አለበት። ምንድን ነው? ምን እየሆንክ ነው ያለው? ቆይ ግን ስለ ቦይፍሬንድሽ መች ነው የምትነግሪኝ? እባክሽ ምኑን እነግርሻለሁ? ለራሴ የሆነች ጋራም ነገር ነው። ገንዘብ ነዋ። ገንዘብ ሳይኖረን አግብቼሽ ምን ላበላሽ ነው? ምን ነው መስመሩ እኮ ተይዟል ነበር የሚለው። እሱ ለአንተ ማብራራት አይጠበቅም። ከዚህ በኋላ እንግዲህ እዚህ ቤት ውስጥ ልትኖር ነው። ምን ተበደለ ነው? ራስቻት በሰላም እየኖርክ ያለው ትንሰው? አቤት። ሚስቴ ከውጭ መጣች። ዛሬ ገና አይደል እንዴ መጣችው? ለእግዚአብሔር ስም ምንድን ነው የምትለኝ? አግባት ሳልነግር ከጋብቻ ውጪ አብረን አናድርም አትለኝ መሰለህ? መቼም አላደርገውም። እሺ ሲያምርህ ይቀራል። ቆይ በሷ ፍቅር በሰቃይ ያንተ ታገኛለህ? አሁን ወሬ ምናምን አታብሽ ሂጂ። እቺ ከክፍ ሰው ጠብቀን እኮ ነው ያሉት። እንዴ እና ታዲያ ማ ነበር ህይወትሽ? ምን ዝሬ ተቀመው ነው ገደል ግባ። አረ እኔ እንደዚህ አይነት ስፋ አይደለሁም። እንደውም አሁን ከአንቺ ጋር ተኛ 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 እያለኝ እድሜ ልኩን ነው ሲያፈቅረኝ የኖረው። እዚህ የምታምነዋን ልጅ ነው አልፈልግሽ ምናምን ብለህ ከቤት አባረርክ? በጣም ነው የሚገርመው። እንደዚህ የምታስብ ከሆነማ ሁለተኛ መገናኘት የለብንም። መቼ ነው ላቤል? አንድ ቀን እነግረዋለሁ።
ፍቅረኛ ሙስኩን ራስኩ ሁለት ወር አለፈ። ሁለት ወር እኮ ማለት በጣም ትንሽ ነው። እንኳን ለሌላው ሰው ልነግር ይቅርና እኛ ራስኩ በደንብ አልተላመድንም። አቤል ያመመ አንተ እንደምታቃቸው የህመም አይነቶች አይደለም እሺ? እና እኔንም አንተንም ረስቶናል። ምንም ትዝ ያለ ነገር የለም? አቢ ሰላም የምትባለው ሴት ምን ነበረች? ታዲያ ማንን ነው የምታስታውሰው? አንተንማ በደንብ ነው የማስታውሰው። ስሜ ማን ነው? ናቲ ነው። የስ እኔ ግን በጣም ነገር መስሎኝ። እንዴት? እንዴ በቀላሉ አልረሳም። በጣም ነበር እኮ መጣላሽ። ማየ ነው የምሬን እኮ ነው። አረጋጋው ቀስ አሁን ትጥለኛለህ እንዴ? ቆሽ ታሪኩን ስታነብልኝ ምንም ትዝ ያለ ነገር የለም? አረ የለም ግን ታሪኩ ደስ እንድታስታውስ ምናስበው ታሪክ ጭራሽ መዝናኛው ነው አረፈ። በተለይ ያቆመችበት ቦታ በጣም ነው የሚያቋቁ። ለጥቂት ጊዜ በእንደዚህ ሁኔታ ነው የምንቀጥለው። ግን ምንድን ነበር የምሰራው? ራይድ ነበር የምሰራው። ራይድ ምንድን ነው? እሺ ፈረስስ? አላውቅ። ይሄ ጭራ ያለው ሳር የሚግጠው ምናምን ልትለኝ ትችላለህ? ተስፋ ሰጪ ምልክት አየሽበት? አዎ። ለምሳሌ ምን? ማስታወስ የጀመረ ይመስለኛል። ያው ስለምንድን ነው? ማልቀስ ጀመረ። ማልቀስ ጀመረ? አዎ ማልቀስ ጀመረ፣ ለዛውም ስቅስቅ ብሎ። እኛ የወደድነውን ስንከተል የምንከተለው ይርቀናል። የወደደን ሲከተለን የወደደንን እንርቃለን። ህይወት እንደዚህ ናት። እንዴት ነው እንደው ስራ ሰርቶ ውሎ መግባት ምን ይመስላል? አሪፍ ነው። ምንም አይልም። ምንም አይልም አይባልም። ይሄ ኔጋቲቭ ኢነርጂ ነው። ምክርና ቦጥ ለሰጪ ቀላል ነው ሲባል አልሰማሽም? ቀላል የሚመስል ግን በጣም ከባድ ጥያቄ ነው የጠየቅሽ። ቆይ ግን አንተ መቼ ነው ቁም ነገር የምታወራው? ጠቅላይ ሚኒስትር ስትሆን ይሆናል። ጠቅላይ ሚኒስትር ስትሆንማ ከዚህ የባሰ ነው ቀልደኛ የምትሆን። እሺ በቃ ቻው። እሺ አረፍ በልኩኝ። የሚያሳርፍ ቦታ ያሳርፈ። ደህና አደርክ አባዬ። በእውነት አሁን ስትመጣ ደህና ነሽ ትለኛለህ ብዬ ጠብቄ ነበር። ረዳትስ ወዴት አለ? እሱን ቤት አላድርም እንዴ? ለመናበብ ነው በእውነት። እንዴ ለካ ለዋልጌነት ለብልግና ልብ ለልብ መገናኘትና እንዲህ ማድረግም ይቻላል። እንዴት ነው አይኔን እንኳን አይታም ፍቅሬን የማትረዳው? ንጋባ እቅጭ ይስ ና ዘል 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 ገና ኮፍጮ ቤት ዱቄት ታሸክመዋለች። ምን ያለበት ምን አይችልም አሉ እንዴ? እናነቃቃለን የሚሉ ጋር ምን አለ ይሄ ልጅ ዘል ብትሄድ የሚነቃ ከሆነ። እሺ እሞክራለሁ። እሞክራለሁ አይባልም፣ አደርገዋለሁ ነው የሚባለው ብሮ። እሺ ምንድን ነው ያጠናሁት ነው ያልክ? ሳይኮሎጂ። እንደው ይሄ ወንድምህን እስቲ እንደው ቀረብ በለውና አእምሮ ምንድን ነው ችግሩ የሚለው። ግን ችግሩ ምንድን ነው ከስሩ? ይኸውልህ ችግሩ ከስሩ የሚባል ነገር የለም። ትቼዋለሁ ግን አልኩ እኮ እንዴ። ምን ሆናለህ አንተ? በቃ እሺ አረፍ በልተኛ። አየሰበት እኔ እንደው በፍጥነት እንዲሰራ ነው እያስብ ያበቅ ነበረ። በባዶ ሜዳ ምኑ ነው በባዶ ሜዳ? ይኸው ለውጣችሁን እያሳየኝ አይደለም እንዴ? ድንገት ራሴን ጭርጥ ያለ ፍቅር ውስጥ ነው ያገኘ። ስማ ሳያዩ የሚያምኑ ብዙሃን ናቸው ሲባል አንስታ ሰሎች አሉ አቃ ይሄ ነው። ስምኦን ማለት አውሬነት ነው። ማወቅ ብቻ ሳይሆን ማስተማር የሚችል አረመኔ እኮ ነው። ማን ነው? የት ነው ያለው? ሃሎ፣ እንዴት ነህ ዶክተር አረጋ? ሀሳብ ውስጥ ገባ። እንዲህ ማ ተሳስተሽ ነው መሰለኝ። እኔ እኮ የኛ የለም ይሄ ያስባ ነው ያደኛ ኔ የሰውየውን አድራሻ ሳያገኙ ይቀር። የዚህ ጉዳይ ባለቤት አታውቀውም ማለት ነው? ሰውየው እኮ ሰው ከነ ነፍሱ ዓለም የሰውነት ክፍል አውጥቶ እኮ የሚሸጥ ጨካኝ አረመኔ እኮ ነው። ኤደን የወለድኳት ልጅ አይደለችም። ቅዱስ በዚህ ሰዓት ይጥቀማ ይጥቀማ አላውቅም፣ ግን ኤደን እህት ነች። ዶክተሩ ማን ነው? ያው እኔ ሰው ወድቅ ደግሞ ብቻዬን አልወድቅም። ስማ ፖሊሶቹ ቃል በቃል እነዚህ ሰዎች እጃቸው ረጅም ነው ብለዋል። አንድ ጓደኛዬ ከዋሳ ይመጣል ዛሬ። አንተ ባትሮልት አባዬ ምን እንደምመሳስት በጣም ነው። ያንዳንዴ ደግሞ ችግሮች ከዛ ቀበላ ይሆናል። ያው መጥፎ መጥፎ የማይተሻግረን ቢሆን ማያውቁት አገር
عين فيكم فكر عنجي نو ليلة لوكم انديك ترونا كنت زياني سيد قاندي تنورال انديك اندم التامر تاميش تالي يومتا جيني لي متا جيني لي تاريا من الشالة بطن من البقل اتارغو باري سلام ماتا قينوا بوند مكمت دي فرسن اندهاتي مايش قادنيا لفقرنيا يدرش نتفلق አገራችን ኢትዮጵያና የአገራችን ሴቶች የዋላ ታሪካቸው በጣም ነው የሚያምር። እርኩስ ነው። አመነሽበት ከሆነሽ ማላችን ማንንም አይገባም ተባብለን ነበር እኮ። ምን ችግር አለ? ረጅም ፊት ወደፊት ይባል የለ? እድሜ ለደጉ መንግስታችን። ለደጉ ለደጉ። ጓደኛለ? ፖሊስ የታላቅ? ፍቅር ምናም ጀመርሽ እንዴ? ልብ እኮ እንደ ሸገር ዳቦ ስትፈልግ የምትሰጠው ስትፈልግ የምትከለክለው ነገር አለ። አይንሽን ጨፍ። አረ ወኬ ለሰማይና እንዴ? ዞር አርጊና ቀኝ ወጣ ፍርተሽ ጠፍ ማለት ነው። በቃ ይሆነ? አንቺ እኮ ከሱት በልጭብኛለሽ። ሴቶች ከተውቃቸው አይተውሁም ቢይና። እሷ ከመጣች ሆነ መዘዚዛ ነው የምትመጣው። እዚህ ላይ ታምጥ ወይ ትይልትይል? ተከብረሽ እንደገባሽ እዚህ ቤት ውስጥ ተከብረሽ ተወጫለሽ እሺ? ምን ቢይ? ጉርም ላይ ነው የምትቆረው? ማን? ራስን መጣል መፍቴ ሆኖ ያቀ። እኔ አላምንም። መሃል አይነገር። ነገ ደሞ ተረኛው አንተ ለናተ ስለምንሽ ይባል አንቺ ምን እየሰራሽ ነው ምን ነው እሺ ኦነቱን ካልነገርሽ አይታይ ምን ነው በሰላም ነው ራስሽን ጥለሻል አንድ ወንድም እንደነበረኝና ፈልጎ እንደማይገናኝን ቃል ገብቶልኝ ነበር ልጅቷን የትም ብለ ይዛት እንድትመጣ ፈልጋለሁ ሞታል አልተባለም እንዴ እኔን መግደል ስላልቻሉ ነው ያከባቢ ሰው ሞት እንዲብሎ ስም ያወጣል ይሄን ያህል ውስጥ ሚስጥራችን ብርም ጠንቅቆም ያቀና በዚህን ያክል አቅም ያለው ማን ሊሆን ይችላል ስልኩን እንኳን መስረሰት ማዝም ማይችል ፖሊስ ትልካለ ትንሽ አጣፈ ምን ይያልክ ነው አንተ ወጣጤ እንዴ ስቀልድ እኮ ነው ማይ ምንድነው እንደዚህ ግን ምጥም ታረኝ ታኩስ ታኩስ ምን ይጠቅመኛል ወሳይ ነው አባት ነው ግን ምን ያላው ለማንኛውም ቤቱን ዘርፈዋል እኔንም አንቺንም ገሎናል ቆይ ማን አንተ ሲፍቱ ሲት ልጅ ሴት ልጅ አገር ናት ሴት ልጅ ያለው የሴት ልጅን ገላ እየጨፈጨፈ ነው ወንድ የተወለደ ልጅ አኩት መሆናል አይተ የፉኖ ይታያል ሚሴ ፍቅር ያልገባው ሰው ምን ያረጋል ደስ እንደቀልኩ ሀገሩን ብሎ ተሄደ ነው ወቅት አለ እናት በበለጠ መንገድ ልገልጽልኝ ስለፈለኩ ነው እሺ አይ መጣ ምን ትተሽ መጣልን ባሰብሽ ነው ወቁ ማንንም ጥሎን ቸይቶ አለስኪ ላታምልጭኝ ባታሮርጭ ትምሽ ማለት እኮ ነገሩና ወይ ደሞ አስገድይልን እኛም እንረፍ ይቅርታና መርዶ በጣዋት ነው የሚናገረው ሲባል ሰምቼ እኮ ነው መጀመሪያ ልጅ ቱሪና ነው ስለገዘቡም ይጠየቅ ለምን ነው እንዴ እስማ አንዴ መጨረሻም ታርግልኝ ነገር አለ።